በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የታላቁ መልአክ የቅዱስ ሚካኤል ልጆች እንደምን ቆያችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን ከአጽናፍ ዓለም እስከ አጽናፍ ዓለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፍቃድ በዛሬው የዝግጅት መርሃ ግብር ታላቁን አባት ብፁዕ አቡነ ጎርጎሪዎስ ካለ የሕይወት ታሪክ ላችሁ ቀርበናል። ተከታተሉ። ታላቁ ብፁዕ አቡነ ጎርጎሪዎስ ከ1933 ዓ ም እስከ ሐምሌ 22 1982 ዓ ም የሕይወት ታሪክና አገልግሎታቸው። ዛሬ የሚያውቋቸው ሲቃይ ተናነቃቸዋል፣ ዐይናቸው በንባ ይሞላል። ስለ ብፁዕነታቸው ሲያወጉ ውለው ቢያድሩ አይሰለቹም። እንኳን ዝዋይ ደርሰው የመጡት ፊታቸውን እንኳን አይተው የማያውቁት የብፁዕ አቡነ ጎርጎሪዎስን ዜና ሕይወት መተረክ ያስደስታቸዋል። ብዙዎች በአካል ሳያውቋቸው ጣፋጭ ትምህርታቸውን ከአንደበታቸው ሳያዳምጡ በማለፋቸው ይቆጫሉ። ሌሎች ደግሞ ትምህርታቸውን፣ ምክራቸውን፣ ሐሳባቸውን ሁሉ በምስልና በድምፅ ሳያስቀሩ በማለፋቸው ይጸጸታሉ። ሐዋርያዊ ተጋድሏቸውና መንፈሳዊ አርበኝነታቸው በቅርብ ላስተዋለ፣ ዜና ሕይወታቸውን ላደመጠ ብፁዕነታቸው ዘወትር የሚነበቡ ታላቅ መጽሐፍ ነበሩ። የቅንጦትና የቅምጥል ሕይወት ሳይናፍቃቸው በፍጹም ገዳማዊ ጠባይ የላመ የጣመ ሳይመገቡ በትሕርምት እየኖሩ ወላጅ አልባና ችግረኛ ሕፃናትን ሰብስበው እያሳደጉ ቢምቢ እየወረሳቸው ሙቀቱ በሚፋጅበትና የወባ በሽታ ባየለበት ሌላው ቀርቶ ጣፋጭና ንጹሕ ውሃ እንኳን በማይገኝበት ስፍራ ራሳቸውን ጥለው በበሽታ ሲሰቃዩ አንድ ቀን እንኳን ሳይሰለቹና ሳይማረሩ በተጋድሎ የኖሩ እጅግ ትሑት የነበሩ አባት ነበሩ። በመንፈስ የወለዷቸው በሃይማኖት ያሳደጓቸው ልጆቻቸው ከልብ በመነጨ ፍጹም ፍቅር ጎርጎሪ እያሉ ሲጠሯቸው የሰማ የብፁዕነታቸውን ታሪክ ለማወቅ ይጓጓል። የታላቁ ብፁዕ አቡነ ጎርጎሪዎስ ካል ልደትና አስተዳደግ። ብፁዕ አቡነ ጎርጎሪዎስ በ1932 ዓ ም በደቡብ ወሎ ሀገረ ስብከት በደሴ ከተማ ከአቶ ገበየው አየለና ከወይዘሮ አሰለፈች ካሳ ተወለዱ። ወላጆቻቸው ወንዶች ልጆች ሲወልዱ እየሞቱባቸው በጣም ተቸግረው ስለነበረ ለፈጣሪያቸው ልመና አቅርበው በስዕለት ወንድ ልጅ ወልደው ለማሳደግ በቁ። ለልጃቸው ከነበራቸው ፍቅር የተነሳም ተስፋዬ በማለት ስም አወጡላቸው። ብርቅዬ የስዕለት ልጅ የነበሩት ብፁዕ አቡነ ጎርጎሪዎስ በሕፃንነታቸው ወራት የወላጆቻቸው የዘመዶቻቸውና የሌሎችም ሰዎች ዐይን ማረፊያ ነበሩ። ከዕድሜ ኩያዎቻቸው ጋር ከቤት ወጥተው ሲጫወቱ የእንጨት መስቀል ሠርተው ጓደኞቻቸውን ለማሳለም ይሞክሩ ነበር። አንድ ቀን ብቻቸውን ሲሆኑ ደግሞ የመምህራቸውን የአለቃ ድንቁን የድጓ መጽሐፍ ገልጠው ሲያዩ የተመለከቱት አለቃ ድንቁ ዕድሜ ሰጥቶኝ የዚህን ሕፃን መጨረሻ ባሳየኝ ብለውም ነበር። የታላቁ ብፁዕ አቡነ ጎርጎሪዎስ ካል የትምህርት ሕይወት። ዕድሜያቸው ለትምህርት ሲደርስ በደሴ መድኃኔዓለም ቤተ ክርስቲያን ፊደል ለመቁጠር የግዕዝ ንባብ ለመማር ሄዱ። ብፁዕ አባታችን ይህን ትምህርት ሲማሩ በቀለም አያያዛቸው የደብሩ መምህራን በጣም ያደንቋቸው ነበር። ብፁዕነታቸው በኮከብ አእምሯቸው የጀመሩትን ትምህርት የበለጠ ሊገፉበት ስለፈለጉ በሕፃንነታቸው ትምህርት ፍለጋ የተወለዱበትን መንደር ያደጉበትን ቀዬ ትተው ወደ ላስታ ሄዱ። በልጅነት ዕድሜያቸው ምናኔ የጀመሩት በዚያን ጊዜ ከላስታ ወደ ደሴ መጥተው የነበሩት አባ ክፍለ ማርያም የሚባሉት መምህር ተከትለው ነበር። አባ ክፍለ ማርያም ከደሴ ወደ ላስታ ገነተ ማርያም ናአኩቶ ለአብ ገዳም ሲመለሱ አባ ጎርጎሪዎስ ተከትሏቸው ላስታ ይደርሳሉ። አባ ክፍለ ማርያም ጸሎት ሊያደርሱ ወደ ተቀመጡበት ስፍራ ሲያመሩ አባ ጎርጎሪዎስም ቀረብ ብለው ጤና ይስጥልኝ ይላሉ። አባ በጸሎት ሰዓት የሚያናገራቸውን ሰው የሚያናግሩት በግዕዝ ነበረና መኑኬ አሏቸው። አባ ጎርጎሪዎስን በድንጋጤ ዝም ሲሉ ሌሎች ተማሪዎች ማነህ ነው የሚሉህ አሏቸው።
አባ ጎርጎሪዮስም እኔ ነኝ እርሶን ተከትዬ ልሄድ ከደሴ መጥቼ ነው አሉ። በዚያን ጊዜ አባ ክፍለ ማርያም ደንገጥ ብለው ኧረ ሎቱ ስብሐት ከደሴ እስከዚህ ድረስ እኛን ስትከተል በማለት ውሳኔያቸውን ተገርመው ወደ ላስታ አባ ብሩክ ገዳም ይዟቸው ይገባሉ። ብፁዕ አባታችን ከታዋቂው መምህር ክፍሌ ወይንም አባ ክፍለ ማርያም ዘንድ የውዳሴ ማርያምና የቅዳሴ ማርያም አንድምታ ትርጓሜ አማደ ምስጢራትና ባሕረ ሐሳብን ተምረዋል። ብፁዕነታቸው በተማሪ ቤት እጅግ በሚያስደንቅ ፍጥነትና ጉጉት የሚነገራቸውን ቀለም ከመያዛቸውም ሌላ ከእርሳቸው በላይ ትምህርት የገፉ ተማሪዎችን ሲማሩ በሚያደምጡበት ብቻ ቀለሙን ይዘው ተማሪዎች ሲሳሳቱ ያርሙና ይመልሱ ነበር። ብፁዕነታቸው ዘወትር ጥያቄ መጠየቅ ይወዱ ስለነበር መምህራቸው የሚነግራቸውን ሁሉ ልቅም አድርገው ይዘው ነበር። በዚህ ችሎታቸው የተደነቁት መምህራቸው በቤተሰባቸው የወጣላቸውን ተስፋዬ ገበየሁ የሚለውን ስም መዝገበ ሥላሴ ክፍሌ በማለት በራሳቸው ስም እንዲጠሩ አድርገዋል። ብፁዕ አቡነ ጎርጎሪዮስ በዘመኑ ከነበሩት ብፁዕ አቡነ ይስሐቅ ማዕረገ ዲቁናን ከተቀበሉ በኋላ ሌሎች ትምህርቶችን ለመቀጸል ወደ ደብረ ሊባኖስ ገዳም መጥተዋል። በገዳሙም በ1956 ዓ ም ምንኩስናን ተቀብለዋል። ከምንኩስናም በኋላ ለትምህርት የነበራቸው ከፍተኛ ፍላጎት እየጨመረ በመምጣቱ ወደ አዲስ ዓለም ደብረ ጽዮን ማርያም ሄደው ከታላቁ የቅኔ መምህር ከአፈወርቅ መንገሻ ዘንድ ቅኔ ከናገባቡ ጠንቅቀዋል። ከዚያም ወደ ደብረ ሊባኖስ ተመልሰው የሐዲሳት ትርጓሜና ትምህርተ ሃይማኖት ከመምህር ገብረ ሕይወት ሲቀጽሉ መጽሐፈ ሊቃውንትን ደግሞ ከመምህር ቢረሳው አኪደውታል። ቀጥሎም ወደ ደብረ ጽጌ ማርያም በመሄድ ዜማ፣ ምዕራፍና ጾመ ድጓን ከመርጌታ አብተው መዝገበ ቅዳሴን ከመምህር ልዑል ተምረዋል። ብፁዕነታቸው ከቤተ ክርስቲያን ሊቃውንት እግር ስር እየተቀመጡ በብዙ ድካምና ችግር ከሀገር ወደ ሀገር እየተዘዋወሩ የገበዩትን ዕውቀት ታላቅ የቤተ ክርስቲያን አምድ እንዲሆኑ አስችሏቸዋል። ብፁዕ አቡነ ጎርጎሪዮስ በፍቅረ እግዚአብሔር የተቃጠሉ እጅግ ትሑትና አስተዋይ አባት ነበሩ። ደብረ ሊባኖስ ገዳም በነበሩበት ጊዜ በዕድሜ የገፉት መነኮሳትን ሊጥ አብኩተው ዳቤ ጋግረውና ሌሎችም ተግባራት በመፈጸም ይራዱ ነበር። በብትውና ዘመናቸው የሰገዱበት የእጃቸው ፈለግ ቀንበር የዋለበት የበሬ ጫንቃ ይመስል እንደነበር ገዳማዊ ሕይወታቸውን በቅርም የሚያውቁ አባቶች ይናገራሉ። በ1957 ዓ ም ወደ አዲስ አበባ በመምጣት ከብፁዕ ወቅዱስ አቡነ ባስሌዎስ ማዕረገ ቅስናን ተቀብለዋል። ከዚያም ከመምህር ፍስሐ ወደ ብፁዕ አቡነ ቴዎፍሎስ ተልከው በደሴ ያቋርጠውት የነበረውን የአንደኛና ሁለተኛ ደረጃ ትምህርታቸውን ተከታትለዋል። በዘመናዊ ትምህርት ቤት ቆይታቸውም ሌት ተቀን ተግተው በትኩረት የሚከታተሉ መሆናቸው ያወቁት ብፁዕ አቡነ ቴዎፍሎስ ከፍተኛ ሞራል በመስጠት ይንከባከቧቸው ነበር። በተጨማሪም ወደ ቤታቸው እያስጠሩ ያስተምሯቸውም ነበር። ብፁዕ አቡነ ጎርጎሪዮስ የቁልቢ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ በመሆንም አገልግለዋል። የብፁዕ አቡነ ጎርጎሪዮስ የአእምሮ ብስለትና ከፍተኛ የትምህርት ጉጉት የተረዱት ብፁዕ አቡነ ቴዎፍሎስም በ1963 ዓ ም ለከፍተኛ ትምህርት ወደ ግሪክ ልከዋቸዋል። የታላቁ ብፁዕ አቡነ ጎርጎሪዮስ ካልህ የትምህርት ሕይወት በባሕር ማዶ በሕፃንነታቸው ትምህርት ፍለጋ ከቤተሰቦቻቸው ተለይተው ከተወለዱበት መንደር ርቀው መሄድ፣ ከክፍለ አገር ወደ ክፍለ አገር መዘዋወር የለመዱት ብፁዕ አቡነ ጎርጎሪዮስ አገር አቋርጠው ባሕር ተሻግረው ወደ ግሪክ በመሄድ በተለያዩ ኮሌጆች እየተዘዋወሩ ለቤተ ክርስቲያናቸውና ለሀገራቸው የሚጠቅም ከፍተኛ ዕውቀት ገብይተዋል። ብፁዕነታቸው በግሪክ ቆይታቸው በደሴተ ፍጥሞ ለሁለት ዓመታት መንፈሳዊ ትምህርት ተምረው ዲፕሎማን ተቀብለዋል። በአቴንስ ዩኒቨርሲቲ ለአራት ዓመታት የሥነ መለኮት ትምህርት ተምረው የማስትሬት ዲግሪያቸውን አግኝተዋል። በስዊዘርላንድ ፍሪበሪን ዩኒቨርሲቲ የፈረንሳይኛ ቋንቋን አጥንተው የምስክር ወረቀት ተቀብለዋል። በኢየሩሳሌም ደብረ ጽዮን የግሪክ መንፈሳዊ ኮሌጅ የአረብኛ ቋንቋን አጥንተው የምስክር ወረቀት ተቀብለዋል። የብፁዕ አባታችን አገልግሎት መጀመር በኢየሩሳሌም በሚገኙት የኢትዮጵያ ገዳማት በተለይም በደብረ ገነት ኪዳነ ምሕረት የኢትዮጵያውያንን ልጆች ሰብስበው ኢትዮጵያዊ ባህላቸውንና ቋንቋቸውን ያስተምሩ ነበር።
ከዚያም በተጨማሪ ለገዳሙ የገቢ ምንጭ እንዲሆን የጣንና የከርቤ ቅመማ ያካሂዱም ነበር። ብፁዕ አቡነ ጎርጎሪዮስ ካለ ቤተክርስቲያን በተቸገረችበት ጊዜ ያገኘቻቸው እግዚአብሔር የቤተክርስቲያን ጠላቶችን ያሳፍር ዘንድ ለተዋህዶ ሃይማኖታችን ጠበቃ አድርጎ ያስነሳቸው ምሁር አባት ነበሩ። ቤተክርስቲያን አስተዳደሯ ተቀልብሶ ተቸግራ ልጆቿን ስትጣራ በፈቃደ እግዚአብሔር ብፁዕ አቡነ ጎርጎሪዮስም ከባህር ማዶ ቅድስት አገር ኢየሩሳሌም ተጠርተው መጡ። ብፁዕነታቸው ከቅድስት አገር ኢየሩሳሌም ስላመጣጣቸው ሲገልጹ አንድ ቀን ሌሊት ከተኛሁበት ክፍል ውስጥ አንድ ሰው ስሜን ጠርቶ ይቀሰቅሰኛል። ስነቃም ከራስጌ በኩል አንድ ቀላ ያለ ረጅም ሰው ቆሟል። ክፍሉም በነጭ ደመና የተሞላ ነበርና እጅግ በድንጋጤ ላይ እንዳለው ሰውየው ተነሳ ወደ ኢትዮጵያ እንሂድ ይለኛል። ለምን በማለት ጠይቀው ወንጌል እናስተምራለን አሁን ከዚህ የምትቀመጥበት ጊዜ አይደለምና ተነሳ እንሂድ ይለኛል። በጥያቄውና በትዕዛዙ ግራ በመጋባት አንተ ማን ነህ ብዬ ስጠይቀው ኤፍሬም ሶሪያዊ ነኝ ብሎኝ ተሰወረብኝ። የሆነውን ነገር ማሰላሰል ጀመርኩኝ። በእንዲህ ሁኔታ ሌሊቱ አልፎ ንጋቱ ተተካ። በበነጋውም ጥሪ ይደርሰኛል። ጥሪውም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ከብፁዕ ወቅዱስ አቡነ ተክለ ሃይማኖት ዘንድ ነበር ብለዋል። በዚህ ሁኔታ ወደ አዲስ አበባ የመጡት ብፁዕ አቡነ ጎርጎሪዮስ በጠቅላይ ቤተ ክህነት ጽሕፈት ቤት ልዩ ልዩ መንፈሳዊ አገልግሎት ማበርከት ጀመሩ። በጥር 13 ቀን 1971 ዓ ም በመንበረ ጸባዖት ቅድስት ሥላሴ ካቴድራል የ13 ኤጲስቆጶሳት ሥርዓተ ሲመት ተፈጽሟል። ቤተ ክርስቲያን በአንድ ጊዜ 13 ኤጲስቆጶሳት ስትሾም የመጀመሪያዋ ነው። በዕለቱም አባ መዝገበ ሥላሴ ክፍሌም ብፁዕ አቡነ ጎርጎሪዮስ ካል የሸዋ ሀገረ ስብከት ኤጲስቆጶስ ተብለው ተሹመዋል። የጵጵስናና የዝዋይ ካህናት ማሰልጠኛ አገልግሎት። ብፁዕ አቡነ ጎርጎሪዮስ ካል ለጵጵስና ሲመረጡ የጠበቃቸው እጅግ ከባድ ኃላፊነትና መሥዋዕትነትን የሚጠይቅ ፈተና ነበር። ብፁዕ አቡነ ጎርጎሪዮስ ዛሬ በአራት አህጉረ ስብከት ተከፍሎ በአራት ሊቃነ ጳጳሳት የሚተዳደረውን የሸዋ ሀገረ ስብከትን በአንድ ላይ ይዘው ከየካቲት ወር 1971 ዓ ም ጀምሮ መንፈሳዊ አገልግሎታቸውን ጀምረዋል። ብፁዕነታቸው የቅዱስ ፓትርያርኩ እንደራሴና የቅዱስ ሲኖዶስ ዋና ጸሐፊ ሆነው በመሾማቸው ከሀገረ ስብከታቸው ጋር ተደራራቢ ኃላፊነትን ተሸክመዋል። ብፁዕነታቸው በእርሻ ውስጥ ልብሳቸውን እምቧይ እየቧጠጠው እሾህ እየቀደደው ከተማሪዎቻቸው ጋር ይጓዙ ነበር። በሥራ ጊዜ መንገድ አይመርጡም። አትክልቱን ዘወትር ጠዋት ማታ ይጎበኙ ነበር። ኮርሰኞች ጠዋት ከእንቅልፋቸው ሲነሱ ብፁዕነታቸውን የሚያገኟቸው በአትክልት ውስጥ ነበር። ብፁዕነታቸው ብዙ ጊዜ ከአትክልት ውስጥ ስለማይጠፉ በወባ ተይዘው ክፉኛ በመታመማቸው ለሕክምና ወደ አዲስ አበባ ሄደውም ነበር። ሕክምና አግኝተው ሲሻላቸው ብፁዕ አቡነ ተክለ ሃይማኖት ከአሁን በኋላ ወደ ዝዋይ አይሂዱ፣ ለማሰልጠኛው ጥሩ አባት ሰይመው አዲስ አበባ ተቀምጠው በስልክ መመሪያ እየሰጡ ይከታተሉ ብለዋቸውም ነበር። ብፁዕነታቸው ግን የምሞተው እዚያው በልጆቼ መካከል ነው፣ ለወባ ብዬ ክርስቶስ ያሸከመኝን መስቀል ጥዬ ልጆቼን በትኜ አዲስ አበባ አልቀመጥም በማለት ወደ ዝዋይ ተመልሰዋል። ብፁዕነታቸው በየጢሻው የለበሱትን ልብስ ለብሰው ሲሄዱ ጋሬጣ እንኳን ሲይዘው መለስ ብለው አያዩትም ነበር። ብቻ ወደፊት ለሥራ መሄድ እንጂ ልብሴ ይቀደዳል፣ ይበላሻል በሚል ስጋት ወደ ኋላ የሚሸሹ አባትም አልነበሩም። ብፁዕነታቸው ልብሳቸው ቢቀደድ ቢተረተር እንዴት ይህን ለብሼ እታያለሁ ብለው የሚጨነቁ ሳይሆኑ እንደ ትጉህ ገበሬ ተራ ልብስ የተሸታተፈ ቀሚስ ለብሰው ነጠላቸውን አደግድገውና ታጥቀው የሚገኙ አባት ነበሩ። ብፁዕነታቸው በቤተ ክርስቲያን አደባባይ ዘወትር የማይለወጥ አቋም ነበራቸው። በትረ ሙሴያቸውን በቀኝ ክርናቸው ተደግፈው በግራ እጃቸው የበትረ ሙሴውን ጫፍ ይዘው መስቀላቸውን በቀኝ እጃቸው ይዘው ጫፉን ጉንጫቸው ላይ አሳርፈው ይቆማሉ። ብፁዕ አባታችን ለተማሪዎች ከፍተኛ ፍቅር የነበራቸው አባት ነበሩ። ከኢትዮጵያ ውጪ ሄደው ሲመለሱ ከቅዱስ ሲኖዶስ ስብሰባም ሲወጡ ቀኑ በጣም መሽቶ
ዘዋይ ገብቶ ለማደር አስቸጋሪ ካልሆነ በስተቀር አዲስ አበባ ማረፍን አይፈልጉም። ለምን አዲስ አበባ ትንሽ ቀናት አርፉም ተብለው ሲጠየቁ ከልጆቼ ስለይ ሳሳለሁ ይላሉ። ዘዋይ ሲገቡም ቤተክርስቲያን ተሳልመው ወደ ቤት ገብቼ ትንሽ ልረፍ ልብሴን ልቀይር ሳይሉ በቀጥታ ወደ ክፍል ገብተው ተማሪዎቹን ያዩ ነበር። ማታ ከሰርክ ጸሎት በኋላም ከዘዋይ የሄዱበትን ምክንያት ያጋጠማቸውን ሁኔታና ተማሪዎቹ ሊያውቁ የሚገባቸውን ነገሮች ይገልጹላቸው ነበር። ብፁዕነታቸው ከተማሪዎቻቸው መለየት ስለማይሆንላቸው የሚመገቡትም ከተማሪዎች ጋር በአንድነት የምግብ አዳራሽ ውስጥ ነበር። ከተማሪዎቹ የሚለዩት በሚቀመጡበት ጠረጴዛ ብቻ ሲሆን የሚመገቡት ለተማሪዎቹ የተዘጋጀውን ምግብ የሚጠጡት በበርሜል የተፈላውን ሻይ እንጂ የተለየ ነገር አይዘጋጅላቸውም ነበር። መነኮሳት የምግብ አዳራሽ ውስጥ በሚገኘው አንድ ክፍል ተቀምጠው ሲመገቡ መጽሐፈ መነኮሳት እየተነበበላቸው ሥርዓተ አበውን ይማሩ ነበር። ብፁዕነታቸውም ለተማሪዎች የሥነ ምግባር ትምህርት ከፍተኛ ትኩረት ይሰጡ ነበር። ብፁዕነታቸው ብዙ ጊዜ እዚህ በረሃ የወደቅሁት ሰው አፈራ በማለት እንጂ አልጫና ፍትፍት ብፈልግ ኖሮ ከመሃል ከተማ አልወጣም ነበር በማለት ሐሳባቸውንም ያስረዱ ነበር። ብፁዕነታቸው ከዘዋይ ገዳም ጀርባ ቦጨሳ ከሚባለው መንደር ብዙ ልጆችን ተቀብለው አሳድገዋል። አስተምረውም ለቁም ነገር አብቅተዋል። ሌሎች ደግሞ ምግብ እየተመገቡ አልባሳት እየተሰጣቸው በተመላላሽነትም ያድጉ ነበር። ብፁዕ አቡነ ጎርጎሪዮስ ተማሪዎቻቸውን ለትምህርት ጊዜ ስጡ፣ የምንኖረው በፖለቲካ ዓለም ውስጥ ነው፣ ገማቾች ጥያቄ ያቀርቡብናል፣ ያን ጊዜ ሁሉን ካልተቋቋም እግዚአብሔር አይደሰትብንም፣ በመማር ብቁ እንሁን በማለት በሁለት ወገን የተሳለ ሰይፍ እንዲሆኑ ተማሪዎቻቸውን ያበረታቷቸውም ነበር። የቅኔ ተማሪዎችና የዜማ ተማሪዎችን በሥራ እያወዳደሩ ሽልማት ይሰጧቸውም ነበር። ብፁዕ አቡነ ጎርጎሪዮስ ተማሪዎችን አስተምሮ መርቀው ማሰናበት ብቻ ሳይሆን ከምረቃም በኋላ የተማሪዎችን ሕይወት በሚገባ የሚከታተሉም አባት ነበሩ። ተማሪዎች ከምረቃ በኋላ ከብፁዕነታቸው ጋር እንዴት መገናኘት እንዳለባቸው፣ ያጋጠማቸውን ችግር፣ የሥራ ፍሬ ምን ያህል ኢአማኒ እንዳጠመቁ፣ ያጋጠማቸውን የመናፍቃን እንቅስቃሴና መሰናክል በጽሑፍ አዘጋጅተው ወደ መንበረ ጵጵስናቸው እንዲያመጡ ምክር ይሰጡ ነበር። ከከፍተኛ ትምህርት ተቋማት በክረምት ወራት ወጥተው የሚማሩ ተማሪዎችን እንቅስቃሴም እንዲሁ በየክረምቱ አንድ ትልቅ መንፈሳዊ የውይይት መርሃ ግብር አዘጋጅተው እንዴት እንዳስተማሩ ያጋጠማቸውን ችግር እያነሱ ከተወያዩ በኋላ በብልሃትና በመንፈሳዊ ጥበብ እንዴት መመላለስ እንዳለባቸው ይመክሯቸውም ነበር። ዓመቱ ደርሶ ተማሪዎች ተመልሰው እስኪመጡ ድረስ ደብዳቤ እየተጻጻፉ መመሪያ ይሰጧቸውም ነበር። ብፁዕነታቸው በአባትነታቸው የሚጠበቅባቸውን ሁሉ ለተማሪዎቻቸው የሚያደርጉ አባት ነበሩ። ብፁዕ አባታችን በዓለም ዙሪያ ብፁዕ አቡነ ጎርጎሪዮስ ካልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን ታላቅነትና ማንነት በዓለም ዙሪያ ያሳወቁ የቤተ ክርስቲያን መልእክተኛ ነበሩ። ብፁዕ አባታችን ከአምስት በላይ የተለያዩ ቋንቋዎች ተሰጦና ልዩ ልዩ የንግግር ጸጋ ሰብኮ የማሳመንና ተናግሮ የማሳሰብ ሀብት ስለነበራቸው ቅዱስ ሲኖዶስ በየጊዜው በተለያዩ ዓለም አቀፋዊ ጉባኤዎች የኢትዮጵያ ቤተ ክርስቲያንን ወክለው እንዲገኙ በወሰነው መሠረት ግንቦት 7 ቀን 1972 ዓ.ም በግብፅ ኦርቶዶክስ ቤተ ክርስቲያን ላይ በደረሰው ችግርና ፈተና የኢትዮጵያ ቤተ ክርስቲያን ቅዱስ ሲኖዶስ የተሰማውን ጥልቅ ሐዘንና የቅዱስ ፓትርያርኩን መልእክት ሊያደርሱ ተልከዋል። ሚያዝያ 20 ቀን 1973 ዓመተ ምህረት በሩማንያ በተዘጋጀው የዓለም አብያተ ክርስቲያናት ጉባኤ ላይ የኢትዮጵያን ቤተ ክርስቲያን ወክለው ተገኝተዋል። ከመስከረም 27 እስከ ጥቅምት 10 1974 ዓመተ ምህረት በምዕራብ አውሮፓ በጀርመንና በኦስትሪያ በብፁዕ ወቅዱስ አቡነ ተክለ ሃይማኖት መሪነት በተደረገው ጉብኝት ከተጓዘው ልዑካን መካከልም አንዱ ነበሩ። ታኅሳስ 1 ቀን 1978 ዓመተ ምህረት በጄኔቫ ላይ በተደረገው የመላው ኦርቶዶክስ አብያተ ክርስቲያናት ስብሰባም ላይ የኢትዮጵያን ቤተ ክርስቲያን ወክለው ተሳትፈዋል። ግንቦት 26 ቀን 1979 ዓ.ም
በለንደን ከተማ ባለችው የኢትዮጵያ ቤተክርስቲያን የተከሰተውን ችግር ለማጥናትና ለመፍታት በቅዱስ ሲኖዶስ ውሳኔ እንዲሄዱ ተደርጎ ብፁዕነታቸው የአጥቢያ ቤተክርስቲያኒቱ የምትጠናከርበትንና የምታድግበትን ሁኔታ ከቅዱስ ሲኖዶስ ደንብና መመሪያ ጋር በማጣጣም ለችግሩ መፍትሄ ሰጥተው ተመልሰዋል። ብፁዕ አቡነ ጎርጎሪዮስ በዓለም አብያተ ክርስቲያናት ምክር ቤት የእምነትና የሥርዓት ጉባኤ ቋሚ አባል ስለነበሩ ከነሐሴ 1 እስከ ነሐሴ 15 ቀን 1981 ዓመተ ምህረት በጉባኤው ተካፋይ ሆነዋል። ሐምሌ 16 ቀን 1979 ዓመተ ምህረትም በቅዱስ ሲኖዶስ ውሳኔ መሰረት በፓሪስ በተደረገው ዓለም አቀፍ የኢትዮጵያ ጥናት ላይ ተገኝተው በእንግሊዝኛ ቋንቋ የኢትዮጵያ ቤተክርስቲያን ማህበራዊ አገልግሎት ትላንትናና ዛሬ በሚል ጥናታዊ ጽሑፍ አዘጋጅተው አቅርበዋል። ጥቅምት 13 1984 ዓመተ ምህረት እንደ አውሮፓውያን አቆጣጠር በተካሄደው የምስራቅ ኦርቶዶክስ ተዋህዶ ቤተክርስቲያን ጉባኤ ተሳታፊ ሆነዋል። ሐምሌ 6 ቀን 1990 ዓመተ ምህረት ለዓለም አብያተ ክርስቲያናት ሰባተኛ ጠቅላላ ጉባኤ ለተደረገው አህጉራዊ ዝግጅት ወደ ጋና ተጉዘው ስብሰባውን ተካፍለዋል። ሞስኮ ውስጥ ዓለም ከኒውክሌር ስጋት ነፃ እንድትሆን የሰው ዘር ከእልቂት እንዲተርፍ በጦር መሳሪያው ምርት ላይ ማዕቀብ ለመጣል በተካሄደው ዓለም አቀፋዊ ስብሰባ ላይም ተካፋይ ሆነዋል። በ1979 ዓመተ ምህረት በለንደን ከተማ ለምትገኘው ቅድስት ማርያም ቤተክርስቲያን ጃማይካውያን ዲያቆናት እንዲሰለጥኑ በቅዱስ ሲኖዶስ በታዘዙት መሰረት በዝዋይ ካህናት ማሰልጠኛ በእንግሊዝኛ ቋንቋ የኢትዮጵያን ቤተክርስቲያንን ታሪክ፣ እምነትና ትውፊት አስተምረው በብፁዕ ወቅዱስ አቡነ ተክለ ሃይማኖት አንብሮተ እድ ማዕረገ ቅስና እንዲቀበሉ አድርገዋል። ብፁዕ አባታችን ወደ ተለያዩ የውጭ ሀገራት ለስብሰባ ሲሄዱ የሚሰጣቸውን የጉዞ አበል ለራሳቸው የሚሆኑ በርካታ ነገሮችን ይዘው መምጣት ሲችሉ የሚያስጨንቃቸው የቤተ ክርስቲያንና የልጆቻቸው ነገር ብቻ በመሆኑ ከቦስተን የብረት ድስት ገዝተው ተሸክመው መምጣታቸውን፣ በተጨማሪም የተለያዩ ምዕመናንን በማስተባበር ከውጭ አገር እርዳታ በማሰባሰብ ለገዳሙ ተማሪዎች አልባሳትና መመገቢያ ዕቃዎችን አሰባስበዋል። የብፁዕ አባታችን አቡነ ጎርጎሪዮስ የግል ጠባይ። ብፁዕ አባታችን በደስታ የመፈንደቅ በሐዘን የመቆራመድ ጠባይ የላቸው። ራሳቸውን የገዙ በዓላማ የሚጓዙ ጽኑ አባት ነበሩ። ብፁዕነታቸው በጣም ጨዋታ አዋቂ ነበሩ። እንግዶች ሲመጡ የቀድሞ አባቶች እንዲህ ያደርጉ ነበር፣ እንዲህ ይሉ ነበር የሚሉ ወጎችን እያነሱ ሲጫወቱ መጠነኛ ፈገግ ይታይባቸዋል እንጂ ብዙም አይስቁም ነበር። ዘወትር ተመሳሳይ አባታዊ ገጽታ ይታይባቸው ነበር። ብፁዕነታቸው ወደ ውጭ አገር ለስብሰባ ሄደው ሲመለሱ በሃይማኖት የማይመስሉንን ሰዎች፣ በጉልበት የዘረፉንን፣ በስርቆት የወሰዱብንን የብራና መጽሐፍ፣ የወርቅና የብር መስቀሎች፣ የተለያዩ አክሊላትና የነገሥታት ዘውዶች፣ ቅዱሳት ስዕላትና ታቦታት የራሳቸው እንደሆነ አድርገው በቤተ መዘክራቸው አስቀምጠው በታሪካችን ሲነግዱና እኛን ሲያስጎበኙን በማየታቸው በጣም አሳዝኗቸው ይህን ስሜታቸውን በትምህርታቸውም ገልጠውት ነበር። ብፁዕነታቸው በገዳሙ የሚገኙትን ሕፃናት፣ መደበኛ ተማሪዎችና ኮርሰኞች ተቆጣጥረው ከመያዛቸው ባሻገር ዛሬ በአራት ሊቃነ ጳጳሳት የሚተዳደረውን የሸዋ ሀገረ ስብከት መንፈሳዊ አገልግሎትና አስተዳደር ይዘው የሚጠበቅባቸውን ሐዋርያዊ ግዴታ እየተወጡ ነበር። ብፁዕ አባታችን ለወጣቱ ወደ ቤተ ክርስቲያን እንዴት መቅረብ፣ ማስተማር፣ ማገልገል እንደሚችል እያሰቡ የተለያዩ ዘዴዎችን በመቀየስ ለወጣቱ የሚጠቅም ነገር ለማዘጋጀት ከመጨነቅ እናንተ የሰንበት ትምህርት ቤት የቤተ ክርስቲያን የስስት ልጆች፣ የቤተ ክርስቲያን ችግኞች ናችሁ እያሉ ከማበረታታት ሌላ ውዳሴ ከንቱን የሚሹ አባትም አልነበሩም። በየክረምቱም በሕይወተ ሥጋ እስከነበሩበት ሐምሌ 1982 ዓ ም ድረስ በሦስት ጊዜያት 69 የዩኒቨርሲቲና የኮሌጅ ተማሪዎች በዘዋይ በማስተማር ለስብከተ ወንጌል አገልግሎት አብቅተዋል። ብፁዕ አባታችን የጻፏቸው መጻሕፍት። ብፁዕነታቸው እንደ ቅዱስ ጊዮርጊስ ዘእንዚናዙ ነገረ መለኮትን አብራርተው በአፍ በመጣፍ ያስተማሩ፣ ሥራ መፍታት በማይወዱት እጆቻቸው 8 መጻሕፍትን ያዘጋጁ አባት ነበሩ። የታተሙት መጻሕፍቶቻቸው አንደኛ መሠረተ እምነት ትምህርተ ሃይማኖት ለማስተማር የተዘጋጀ፣ ሁለተኛ
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪክ ከዘመነ ብሉይ እስካለንበት ጊዜ ድረስ የተጓዘችበትን ሂደት የቤተክርስቲያኑት መሰረተ እምነትና ትውፊታዊ ሥርዓት እንዲሁም የኢኮሜኒዝምን መሰረተ ሐሳብ የሚያብራራ ሶስተኛ የቤተክርስቲያን ታሪክ በዓለም መድረክ የቤተክርስቲያን ትርጉምና አመሰራረት ጉዞና መሰናክሎች የተዋሕዶ እምነት ከየት መጣ ትምህርቱን በሰፊው ያስረዳል ሳይታተሙ የቀሩ መጻሕፍቶቻቸው ሥርዓተ ኖሎት ነገረ ሃይማኖት ኦርቶዶክሳዊ የስብከት ዘዴ የሰንበት ትምህርት ቤት መመሪያና የቤተክርስቲያን ዕውቀት የተባሉት ናቸው የብፁዕ አባታችን አባባሎች ብፁዕ አባታችን በተለያዩ ርዕሶች ላይ የተናገሯቸው በርካታ ድንቅ አባባሎች ነበሯቸው ከተናገሯቸው ንግግሮች መካከል ስለመቤታችን መናገር የምንችለው ስለሰውና ስለእግዚአብሔር ስናውቅ ብቻ ነው የቤተክርስቲያን ህይወት በመስቀል ላይ ስለሆነ ፈተና ይበዛባታል ስለዚህ ከግል ህይወታችሁ ይልቅ የቤተክርስቲያናችሁን አቋም አጠንክሩ ሰው ፍላጎቱን ካላሸነፈ የእግዚአብሔር መሆን አይችልም ስጋዊ ፍላጎቶችን ማሸነፍ ለአክሊለ ህይወት የሚያበቃ ሰማዕትነት ነው ኢትዮጵያ ለእግዚአብሔር የሚስጥር ሀገር ናት በማለት የተናገሯቸውን መጥቀስ ይቻላል የብፁዕ አባታችን ድንገተኛ እረፍት ሐምሌ 22 ቀን 1982 ዓመተ ምህረት ጠዋት ለቤተ ክርስቲያን አስደንጋጭና እጅግ አሳዛኝ ዕለት ነበር ብፁዕ አባታችን በዚሁ ቀን ከጧቱ 1 ሰዓት ተኩል በመቂ ደብረ አሚን ቅዱስ ጊዮርጊስና ቅዱስ ሚካኤል ቤተ ክርስቲያን ለሚገኙ ምዕመናን ትምህርተ ወንጌል ለመስጠት ሲሄዱ በድንገተኛ የመኪና አደጋ በተወለዱ በ50 ዓመታቸው እስከ ህልፈተ ዓለም ሳይነቁ አንቀላፉ ያ በርቀት የተያዘ ቅድ ባጭር ተቋጨ ያ ሁሉ ረፍት የሌለው ሩጫ ተገደበ ያ ብሩህ ሐሳብ በድንገት ከሰመ ከብፁዕነታቸው ጋር አብረው የነበሩት በደረሰው አደጋ በለጋ ዕድሜያቸው በመንገድ ላይ አለፉ ሐምሌ 23 1982 ዓመተ ምህረት ብፁዕ ወቅዱስ አቡነ መርቆሬዎስ ብፁዓን ሊቃነ ጳጳሳት የአድባራትና የገዳማት አስተዳዳሪዎች ካህናትና ምዕመናን በተገኙበት በዝዋይ ሐመረ ብርሃን ቤተ ክርስቲያን ውስጥ ሥርዓተ ቀብራቸው ተፈጽመዋል የአባታችን በረከት ይደርብን እቅዶቻቸውን የምንፈጽምበትን ኃይልና ጥበብ ያድለን ረዴተ እግዚአብሔር አይለየን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮት ወይሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን